ዛሬም ባስተማሪ ቪዲዮ ተመልሰን መጥተናል። ቪዲዮውን ላይክ ሼር ኤንድ ሰብስክራይብ በማድረግ ጀምሩ። ዛሬ ደግሞ የምናየው ላንድ ፎርም ኦፍ ኢትዮጵያን ይሆናል። በባለፈው ቪዲዮያችን ስለ ኢትዮጵያን ሂስቶሪካል ፕሮሰስ ለማሳየት ሞክረናል። ዛሬ ደግሞ እንግዲህ ላንድ ፎርም ኦፍ ኢትዮጵያ ዊዝ ማትሪክ ኩዌሽኖች ጋር መጥተንላችኋል። ቪዲዮውን ከኛ ጋር በመሆን ተከታተሉት። ላንድ ፎርም ኦፍ ኢትዮጵያን ነው የምናየው። ላንድ ፎርም ሪፈርስ ቱ ዘ ኢንዲቪጁዋል አርዝ ሰርፌስ ፊቸሮችን ነው እንግዲህ ምን ማለት ነው። ላንድ ፎርም ማለት የመሬት ገጽታዎች የኢትዮጵያ የመሬት ገጽታዎች ምን ይመስላሉ የሚለው እናያለን። አስ ሜንሽንድ ሌየር ሰብሴክሽን ላንድ ፎርም ኦፍ ኢትዮጵያ ላርጅሊ ሪዛልት ኢን ዘ ሲኖዞይክ ኢራ ቴክቶኒክ ኤንድ ቮልካኒክ አክቲቪቲ ይለናል። ያ በሲኖዞይክ ኢራ የነበረው ቴክቶኒክ ኤንድ ቮልካኒክ አክቲቪቲ ምንድነው? ሪዝን ነው። The present shape of Ethiopia is the result of the tectonic and volcanic activity of in the Cenozoic era. በሲኖዞይክ ኢራ የነበረው ቴክቶኒክ ኤንድ ቮልካኒክ አክቲቪቲ ነው የዛሬዋን ኢትዮጵያን ሸፓን የያዘችው በዛ ኢራ መሰረት ነው። because of this consequently they are characterized by a great diversity of highland, plateau, ambas and rugged mountain, deep river gorges and lowlands. Altitude varies from 160 meters below mean sea level as the Dalo depression assume. ዳሎ ዲፐርሽን የተባለው እንግዲህ የኢትዮጵያ በጣም ዝቅተኛ ቦታ የሚባለው ዳሎ ዲፐርሽን ነው። 116 ከባህር ጠለል በታይ ከፍታ ያለው መሬት ነው። አስዩም ይህ በጣም ዝቅተኛ መሬት የሚባለው ነው። ዘን the covering and the 4620 ሜትር above mean sea level ከባህር ጠለል በላይ እንግዲህ 4620 ደግሞ ያለው ማን ነው? ራስ ዳሽን ኦር ሰሜን ማውንቴን የተባለ የሚጠራው የኢትዮጵያ ከፍተኛ ቦታ ነው። ዘን between this extreme point lie a number of mountain if 1000 meter is chosen as the demarcating control line between highland and lowland. እንግዲህ የኢትዮጵያን ሃይላንድ ኤንድ ሎውላንድ ብለን ዲማርኬቲንግ ላይን የሚሆነው ነው 1000 ሜትር ላይ ነው። እንግዲህ 1000 ሜትር ላይ ዲማርኬቲንግ ሃይላንድ አባባ 1000 ሜትር that place is a highland and below 1000 ሜትር above sea level that place is lowland ብለን እንግዲህ ዲማርኬቲንግ ሆኖናል እንድንወስን። ይሄ ነጥባችን ነው። በቃ መሃል ላይ የሚገኝ ነጥባችን ነው። ዛን this fact is a given Ethiopia the name roof of Eastern Africa እንግዲህ የኢስተርን አፍሪካ ጣራ ነች ወይም ከፍ ያለ ቦታ ነች ተብላ ትታወቃለች። ኢትዮጵያ the roof of Eastern Africa እየተባለች ትታወቃለች። ዘን it is only country in the region with such high proportion elevated surface እንግዲህ በጣም ከፍተኛ ቦታ ነው። the elevated surface is bisected diagonally by the rift valley እንግዲህ ይሄ elevated surface bisected የሚቆረጣል በምን? በሪፍት ቫሊ ኢትዮጵያን ሪፍት ቫሊ or Eastern African rift valley that is start from Syria up to Mozambique በሚሄደው ሪፍት ቫሊ ምንድነው? ባይሴክት የተደረገች ናት ዳያጎናሊ ኢትዮጵያ ማለት ነው። ዘን which extend to Syria to Mozambique across the Eastern Africa lakes ይለናል። እንግዲህ የታላቁ የምስራቅ አፍሪካ ስምጥ ሸለቆ ነው ባይሴክት የሚያደርጋት ኢትዮጵያን like this and the land form result of two opposite forces ይለናል። እንግዲህ የኢትዮጵያ ላንድ ፎርም ክሬት ተደረገው በሁለት ምክንያት ነው ይለናል። the first one the endogenic force that originates from inside the earth for example volcanic activity and tectonic force እንግዲህ ኢንዶጂኒክ ፎርስ ነው ውስጣዊ ኃይል የምንለው። በዚህ መሰረት ነው ላንድ ፎርም ክሬት ሊደረግ የሚችለው። እነዚህም ቮልካኒክ ገሞራዊነትና ቴክቶኒክ ፎርስ የምንላቸው እነዚህ በእነዚህ ኃይሎች ነው። ኢንዶጂኒክ ፎርስ ኤንድ ኤግዞጂኒክ ፎርስ ደግሞ የምንላቸው that originated from the surface like denudation and peneplanation like
እነዚህ ዊንድ ኢሮዥን፣ ዋተር ኢሮዥን እነዚህ ምንድን እንላቸዋለን? ኤግዞጆኒክ ፎርስ ውጫዊ ኃይሎች እንላቸዋለን። በእነዚህ ምክንያት ነው ላንድ ፎርም ክሬት ሊደረግ የሚችለው። አንድም ቦታ ጎርባጣ ነው አባጣ ነው የምንለው በእነዚህ ኢፌክት ይሆናል ማለት ነው። ኤንድ ዘ ኮምባይኔሽን ኦፍ ዚስ ቱ ፎርስስ ክሬትድ ኤግዚስት ኢን ዘ ላንድ ፎርም ኦፍ ኢትዮጵያ። እንግዲህ እነዚህ ድምር ውጤት ነው የኢትዮጵያን አሁን ሪሰንት ላንድ ፎርም ሼፕ ኤግዚስት የሆነችው ማለት ነው። ዘን ዘ ግሎባል ስትራክቸር ፊውቸር ሪዛልት ኢን ፍሮም ታይፕ ኦፍ ፎርስስ ግሪድ ኢትዮጵያ ካን ቢ ዲቫይድድ ኢንቱ 3 ሜን ፊዚዮግራፊክ ዲቪዥን። እንግዲህ የኢትዮጵያን ላንድ ፎርም ለሶስት እንከፍለዋለን ተማሪዎች። ዘ ፈርስት ዋን ዘን ዘ ኢትዮጵያን ላንድ ፎርም ኢዝ ዲቫይድድ ኢንቱ 3 ካታጎሪዎች አሉት። ዘ ፈርስት ዋን ዌስተርን ሃይላንድ የምንለው ነው። ኤንድ አሶሺየትድ ዊዝ ሎውላንድ፣ ዌስተርን ሎውላንድ ኤንድ ዌስተርን ሃይላንድ ተብሎ እንግዲህ ዌስተርን ሎው ሃይላንዶች አሉ። ሳውዝ ኢስተርን ሃይላንድ የምንለው አለ ዊዝ አሶሺየትድ ሎውላንድስ። በሳውዝ ኢስተርን በውስጡ እንግዲህ ሎውላንድ አሉ ማለት ነው። ኤንድ ዘ ሰርድ ዋን ሬፍት ቫሊ፣ በሬፍት ቫሊ በሽምጥ ሸለቆ ዌስተርን ሃይላንድ ኤንድ ሳውዝ ኢስተርን ሃይላንድ ዊዝ ሎውላንድስ። በእነዚህ በሶስት ክፍሎች የተከፈለ ነው የኢትዮጵያን ምንድን ላንድ ፎርሞች ማለት ነው። ዘን ዚስ ዌስተርን ሎውላንድ የሚባለው ይሄ ነው። ኤንድ ሳውዝ ኢስተርን ሎውላንድ ኢት ኢዝ ዲቫይድድ ባይ ዘ ኢትዮጵያን ሬፍት ቫሊ። ኢትዮጵያን ሬፍት ቫሊ እንግዲህ ምንድነው ባይሴክት አድርጓቸዋል። ሰፓሬትድ ፍሮም ዌስተርን ሳውዝ ዌስተርን ሃይላንድ ቱ ሳውዝ ኢስተርን ሃይላንድ ባይ ዘ ኢትዮጵያን ሪፍት ቫሊ። በኢትዮጵያን ሪፍት ቫሊ እንግዲህ የተከፈሉ ናቸው ማለት ነው። ይሄ ማትሪክ ጥያቄ የሚመጣ ነው። እኔው እንግዲህ ዌስተርን ሃይላንድ ይለናል። አስዩ ዘ ዌስተርን ሃይላንድ ስትሬች ፍሮም ትግራይ ኢን ዘ ኖርዝ ዘ ሃይላንድ ኦፍ ጋሞ ጎፋ ኢን ዘ ሳውዝ ዌስት ይለናል። እንግዲህ ከትግራይ ጀምሮ ወደ ጋሞ ጎፋ ድረስ ዌስት ድረስ የሚሄድ ነው። አሱም ሳውዝ ዌስት ድረስ they are separated from the south eastern highland by the rift valley። አሱም በሪፍት ቫሊ ምንድነው ሰፓሬት ፍሮም ሳውዝ ኢስተርን ሃይላንድ ባይ ሪፍት ቫሊ። በሪፍት ቫሊ ምንድነው የተከፈለ ነው። the biggest physiographic region it make up 44% of the area of the country። 44% የሚሆነውን የኢትዮጵያን ከቨር የሚያደርግልን ማን ነው? ይሄ ዌስተርን ሃይላንድ እንለዋለን። ዛን ዘ ዌስተርን ሃይላንድ አር ሶርስ ኦፍ ላርጅ ነምበር ኦፍ ሪቨርስ ኤንድ ስትሪምስ። እንግዲህ ዌስተርን ሃይላንድ ሶርስ ኦፍ ላርጅ ነምበር ኦፍ ሪቨርስ ኤንድ ስትሪምስ ሶርስ ይሆነናል ማለት ነው። ፌመስ ሪቨር ላይክ አባይ፣ ባሮ፣ ተከዜ ኢመርጅ ፍሮም ዚስ ሃይላንድ አስ ዘ ሪቨር አር ክሮስ ባውንደሪ ዘይ ኢንፍሉንስ ኢትዮጵያን ጂኦፖለቲክስ ሮል ኢን ዘ ኖርዝ ኢስተርን አፍሪካ ኤንድ ሚድል ኢስት። አስዩም ኢትዮጵያ እንግዲህ ይሄ ሃይላንድ ዌስተርን ሃይላንድ የሚባለው ከትግራይ ጀምሮ እስከ ጋሞ ጎፋ ሳውዝ ዌስተርን ፓርት ኦፍ ኢትዮጵያ ድረስ ከቨር የሚያደርግ ነው። ቢኮዝ ኦፍ ዚስ ኢት ኢዝ ኤ ላርጅ ነምበር ኦፍ ሪቨርስ ፋውንድ አት ዚስ ሃይላንድ ላይክ ሪቨር ኦፍ አባይ፣ ባሮ ኤንድ ተከዜ። ቢኮዝ ኦፍ ዚስ ኢት ኢዝ ኢንፍሉንስ ዘ ኢትዮጵያን ጂኦፖለቲክስ ኢን ዘ ኖርዝ ኢስተርን ፓርት ኦፍ አፍሪካ። እንግዲህ ላይክ አባይ ኦር አባይ ኢት ኢዝ ኢንፍሉንስ ኢን ዘ ኢትዮጵያን ጂኦፖለቲክስ ዊዝ ሱዳን ኤንድ ኢጅፕት። ከሱዳን እና ከኢጅፕት ጋር እንግዲህ ጂኦፖለቲክሱን የሚያራምድልን ወንዝ ነው አንዱ። ቢኮዝ ኦፍ ዚስ ከዚህ ሃይላንድ እንግዲህ ታላላቅ ወንዞች ይነሳሉ ማለት ነው። ቤዝድ ኦን ዘ ኢንተርናል አልቲቱድናል ቫሪያብሊቲ ዘ ሪጅን ፈርዘር ሰብዲቫይድድ ኢንቱ 4 እንግዲህ ለአራት ክፍሎች ይከፈላል ማለት ነው። ዘ ፕላቶ ኦፍ ትግራይ፣ ኖርዝ ሴንትራል ማሲቭ፣ ፕላቶ ኦፍ ሸዋ ኤንድ ዘ ሳውዝ ዌስተርን ሃይላንድ። እንግዲህ ሳውዝ ዌስተርን ሃይላንድ ተብሎ አራት ክፍሎች አሉት እነ ዌስተርን ሃይላንድ የሚባለው ማለት ነው። እነዚህን አንድ ባንድ እናያቸዋለን። እንግዲህ ዘ ፕላቶ ኦፍ ትግራይ እናያለን። ትግራይ ፕላቶ ኢዝ ዘ ሞስት ኖርዘርን ግሩፕ ኦፍ ፕላቶ ባውንድድ ኢን ዘ ኖርዝ ባይ መረብ ሪቨር። በመረብ ሪቨር ጋር ባውንድድ የሚሆን
in the south by ተከዜ river it is drained by መረብ and the tributary of the ተከዜ river እንግዲህ ይሄ ትግራይ ፕላቴው እንግዲህ በሰሜናዊ በኩል የኢትዮጵያ ፕላቴው ነው። ይሄ እንግዲህ ከስተሰሜን በመረብ ሪቨር ምንድነው ባይሴክት ይሆናል separated from the ኤርትራን ፕላቴው ከኤርትራን ፕላቴው ጋር separated ይሆናል by መረብ ሪቨር in the south it is separated from north central massive by ተከዜ ሪቨር በተከዜ ሪቨር እንግዲህ ተማሪዎች ከበስተደቡብ ከኖርዝ ሴንትራል ማሲቭ ጋር ሰፓሬት ይሆናል በማን በተከዜ ሪቨር በሰሜን ደግሞ በመረብ ሪቨር ከኤርትራን ፕላቴው ጋር ምንድን ይሆናል ሰፓሬት ይሆናል ማለት ነው and it is drained by መረብ and the tributary of ተከዜ ሪቨር ይለና እንግዲህ ይሄ ድሬን የሚደረገው ውሃ የሚያገኘው ከመረብና ከተከዜ ሪቨሮች ይሆናል ማለት ነው it is area composed largely of sandstone and limestone እንግዲህ በሳንድስቶን እና በላይምስቶን የተሸፈነ ቦታ ነው overlaying basalt has been eroded በጣም የተሸረሸረ ቦታ ነው as a result soil are poor and thin in this plateau has been exposed several erosion due to long period of human inhabitation assume የሰው ልጅ እንግዲህ በጣም ለብዙ ዘመናት በመኖሩ ምክንያት the plateau of Tigray it is several erosion due to the long period of human inhabitation የሰው ልጅ እንግዲህ በጣም ብዙ ጊዜ ስለኖረበት the concentration of human being ስለነበረ የሰው ልጅ መኖሪያ እንግዲህ ከሚባሉ ጥንታዊ ነገሮች አንዱ ስለነበረ ላይክ ማንነን ማንሳት እንችላለን አክሱማይት ኪንግደም ማንሳት እንችላለን the ancient history of Ethiopia because of this that land or that highland is eroded በጣም የተጎዳ ነው ማለት ነው የተሸረሸረ ነው because of the long period of human inhabitation በጣም ለረጅም ሰዓት የሰው ልጅ ስለኖረበት ማለት ነው then there are very high mountains on this plateau with elevation of over 3000 meters above sea level እንግዲህ ይለናል ከ3000 ሜትር በላይ የሚገኙ ፕላቴዎች አሉ እነዚህም ማውንት ጽበት 3988 ሜትር above sea level ይለናል ማውንት አምባላጌ 3291 ሜትር above sea level ይለናል ማውንት አሲምባ 3248 ሜትር above sea level ይለናል እንግዲህ እነዚህ ናውን የሆኑ ማውንቴኖች የታወቁ የሚገኙት is found in the plateau of Tigray ከፕላቴው ኦፍ ትግራይ የሚገኙ ናቸው ናውን የሆኑ ናቸው ማለት ነው እንግዲህ እነዚህ እንግዲህ the plateau of Tigray it is bisected by as the north as the Mara river as the south ተከዜ river በቃ ይሄ መያዝ ነው and it is eroded በጣም የተጎዳ ነው because it is a long period of human inhabitation የሰው ልጅ በጣም ለረጅም ጊዜ ስለኖረበት ምንድነው የተጎዳ ነው eroded ሆነ ፕላቴው ነው ማለት ነው እና ኖን የሆኑት ማውንቴኖች እነዚህ ናቸው ይሄን ከያዝና በቂያችን ነው ኖርዝ ሴንትራል ማሲቭ እንገባለን እንግዲህ the north central massive are found between the Abai Gorge in the south and the Tekeze Gorge in the north assume the Abai Gorge in the south and Tekeze Gorge in the north the massive contains the highland of Gondar Gojam Wollo river Abai and Tekeze along with their attributes have formed a number of gorge and steep-sided river valleys ይለናል እንግዲህ ይሄ ኖርዝ ሴንትራል ማሲቭ የሚባለው በጣም ሰፋ ያለ ነው as the north ተከዜ river separated from ትግራይ ፕላቴው ከትግራይ ፕላቴው ሰፓሬት ያደርገዋል as the south as the አባይ ጆርጆች ሰፓሬት ያደርጉታል ላይክ ከሳውዝ ኤስተርኖች ጋር separated by the Abai Gorges and other ጋር separate ያደርጉታል then the north central massive are the most rugged and dissected plateau ይለናል north central massive እንግዲህ rugged ሆነ dissected plateau of Ethiopia ይለናል በጣም rugged ሆነ እንግዲህ ወጣ ገባነት ያለበት በጣም
ባይሴክትድ የሆነ ፕላቲዮ የኢትዮጵያ በጣም ሩጅድ የሆነ ፕላቲዮ ነው ይለናል። they are capped by basalt of the tertiary period are surrounded by deep gorges ጥልቅ ያላቸው ጆርጆች ጋር የያዘ ነው። within each of the plateau are small arable land known as ambas ይባላሉ። ambas are isolated from one another by gorges እንግዲህ የተለያዩ ናቸው በምን በጆርጅ ውስጥ ጆርጅ ምንለው እንግዲህ ሸለቆዎች ጎድጓዳ ቦታዎች አንዱን ካንዱ አምባስ ይለዩታል። አምባስ means it is a small arable land ትንሽ የሆነ የእርሻ ቦታ ማለት ነው። ያን የሚለያየው ጆርጆች ናቸው ሰፓሬት የሚያደርጉት one another and the mountain system in Gondar and Gojam are separated from the eastern group of mountain in Wollo by impenetrable and deep gorges እንግዲህ ማውንቴን ሲስተም ጎንደር ኤንድ ጎጃም ሰፓሬትድ የሆኑ ናቸው ከኢስተርን ማውንቴን ኢን ወሎ ጋር as one point through they are connected by የእጁ ዋድላ ደላንታ ላንድ ብሪጅ እንግዲህ በእጁ ዋላ ደላንታ ይገናኛሉ ማለት ነው። the western massive make up the massive of south gondar while eastern ones make up of the last and ወሎ massive assume እንግዲህ ይሄ ኖርዝ ሴንትራል ማሲቭ የምንለው ለሁለት ይከፈላል ብለና አሲዩም እናድርግ። እነዚህም ዌስተርን ማሲቭ እንላቸዋለን። አንዱ ዌስተርን ማሲቭ ማንን የያዘ ነው? ሳውዝ ጎንደርን የያዘ ነው። ኢስተርን ማሲቭ ደግሞ የምንለው ላስታን ወሎን የያዘ ነው። ሳውዝ ኦፍ ዚስ ፋውንድ ኢን ጎጃም ማሲቭ ከዚህ እንግዲህ ከኢስተርን ማሲቭ ላስታ ኤንድ ወሎን ከቨር ካረገው ሳውዝ ማን ይገኛል? ጎጃም ማሲቭ ይገኛል ማለት ነው። ዛን it is the ጎጃም ማሲቭ is the most extendable land and it is comparatively less dissected assume እንግዲህ ይሄ ጎጃም ማሲቭ ነው። ምንድነው? ቴብል ላንድ ነው። በጣም ምርጥ የሆነ መሬት ሰፋ ያለ መሬት የምናገኝበት ማን ነው? ጎጃም ማሲቭ ነው። and it is less dissected የተቆራረጠ አይደለም። ሞር it is arable land found in the ጎጃም plateau in the ጎጃም ነው በቃ የሚገኘው ማለት ነው። it is formed in the core of the አመዳሚት ጮቆ ማውንቴን ይለናል። እንግዲህ አመዳሚት ጮቆ ማውንቴን የሚባል ተራራ ይገኛል ማለት ነው ጎጃም ላይ። it is curved by the አባይ river that effectively separated it from ሸዋ plateau in the south and the አምሃራ ሳይንት ማሲቭ in the north east ይለያያል። north central massive are known for the production of cereals such as teff plus and old seeds ይለናል። እንግዲህ ኖርዝ ሴንትራል ማሲቭ ተማሪዎች በምን ምርት የታወቀ ነው? ሴሪያልስ በእነዚህ ጥራጥሬው ምርቶች ላይክ ቴፍ በጤፍ ፕለስስ ኤንድ ኦይል ሲድስ በእነዚህ ምርቶች የታወቀ ነው። ኖን የሆነ ነው። እንግዲህ ሩጅድ ኤንድ ባይሴክትድ የሆነ የኢትዮጵያን ፕላቲዮ ነው ኖርዝ ሴንትራል ማሲቭ። ኤንድ እነዚህ ከቨር የሚያደርጋቸው ደግሞ ማውንቴኖች አሉ። ማውንቴኖችን እናያለን። እነዚህ ማውንቴኖችን ዚስ ፈርስት ማውንቴን ራስ ዳሽን ይለናል። ራስ ዳሽን እንግዲህ ጎንደር ላይ ነው የሚገኘው። ማውንት ሌጀዳ ይለናል። ማውንት አናሉ ይለናል። እንግዲህ ይሄ አናሉ እዛው ኖርዝ ሴንትራል ማሲቭ ነው የሚገኘው ማለት ነው። ማውንት ቴፋው ለዘር ይለናል። ማውንት ቆሎ ይለናል። ማውንት ጉና፣ ማውንት አቡነ ዮሴፍ ኤንድ ማውንት ሄጅ ይለናል። እነዚህ እንግዲህ ማውንቴኖች የት ነው የሚገኙት? ኖርዝ ሴንትራል ማሲቭ ላይ ይገኛሉ ማለት ነው። እነዚህም በደንብ ማውንቴኖችን ለይታችሁ መያዝ ያስፈልጋል። ምክንያቱም ማትሪክ ጥያቄዎች ጋር ይመጣሉ። አሁን በቀጥታ ደግሞ የምናየው ዘ ፕላቲዮ ኦፍ ሸዋን ነው። ዘ ፕላቲዮ ኦፍ ሸዋን ነው ያለን። እንግዲህ ፕላቲዮ ኦፍ ሸዋ ሴንትራል ፕላቲዮ የምንለው ነው። ዘን ዘ ሸዋ ፕላቲዮ ኢዝ ዘ ስሞለስት ሰብዲቪዥን ኦፍ ዘ ዌስተርን ሃይላንድ ይለናል። እንግዲህ ሸዋን ፕላቲዮ ስሞለስት የሆነ ሰብዲቪዥን ነው ዌስተርን ሃይላንዶች ጋር። ኢት ኢዝ ኤ ዳም ሼፕድ ፕላቲዮ ዛት ሰርቭ አዝ ዘ ዋተር ሼድ ቢትዊን ዘ አዋሽ ኤንድ አባይ ሪቨር ኦሞ ጊቤ ኤንድ አባይ ሪቨር ይለናል። እንግዲህ
በአባይ ሪቨር እና በአዋሽ ሪቨር ዋተር ሼድ ሆኖ የሚያገለግለው ፕላቴው ማን ነው? ሸዋን ፕላቴው ነው። እንግዲህ አስዩም ይቺ ማትሪክ ጥያቄ ብዙ ጊዜ ተደጋግማ ትመጣለች። ያዟት። ኢት ኤክስቴንድ ዌስትዋርድ ኢንቱ ዌስተርን ወለጋ ስሮ ሆሮ ጉድሩ ይለናል። ኤንድ ፎርምስ ኤ ክሪሰንት ሼፕ ዊች ኮዝ ዘ አባይ ሰርቭድ ኤንድ ድሬን ኖርዝ ዋርድ ይለናል። እንግዲህ እስከ ዌስተርን ወለጋ ድረስ የሚሄድ ፕላቴው ነው። አስዩም ኤንድ ዘ ሸዋን ፕላቴው ኢዝ ሰፓሬትድ ፍሮም እንግዲህ ሸዋን ፕላቴው የሚለያይባቸውን እናያለን። ሸዋን ፕላቴው ኢት ኢዝ ሰፓሬት ፍሮም ዘ ፕላቴው ኦፍ ጎጃም ባይ ዘ አባይ ጆርጅስ ኢን ዘ ኖርዝ። እንግዲህ ከፕላቴው ኦፍ ጎጃም ኖርዝ ሴንትራል ማሲፍ ላይ ያየነው ጎጃም ፕላቴው ጋር የሚለያየው ሸዋን ፕላቴው በምንድን ነው? በአባይ ጆርጅስ ነው። በአባይ ጆርጅ ይለያያል፣ ሰፓሬት የሆነ ዘ ሳውዝ ኢስተርን ሃይላንድ ባይ ዘ አዋሽ ሪቨር። እንግዲህ ሳውዝ ኢስተርን ሃይላንዶች ጋር የሚለያየው ደግሞ በአዋሽ ሪቨር ኤንድ ሬፍት ቫሊ ነው። ሬፍት ቫሊ ዌስተሩን እና ኢስተሩን የሚለየው ነው ሲጀመር። ኤንድ ሸዋ ፕላቴውንም በሳውዝ ኢስተርኖች ጋር በሬፍት ቫሊ ሰፓሬት ይሆናል ማለት ነው። ዘ ሃይላንድ ኦፍ ከፋ ባይ ዘ ጊቤ ሪቨር ሰፓሬት ይሆናል ማለት ነው። ዘ ፕላቴው ኦፍ ሸዋ ማለት ነው። ዘን ዘ ፕላቴው ኦፍ ሸዋ ኢዝ ድሬንድ ባይ ዘ ትሪቢዩተሪ ኦፍ ዘ አባይ ሪቨር ኢን ዘ ዌስት ኤንድ ዘ አዋሽ ሪቨር ኢን ዘ ኢስት። እንግዲህ ፕላቴው ኦፍ ሸዋ በጣም በውሃ ትሪቢዩት ይሆናል ወይም ድሬንድ ይሆናል። በጣም በውሃ ሀብት የታወቀ ነው ማለት ነው። ላይክ ኢን ዘ ዌስት አባይ ሪቨር በአባይ ሪቨር በዌስት የታወቀ ነው። ኤንድ አዋሽ ሪቨር ኢን ዘ ኢስት በኢስት ደግሞ አዋሽ ሪቨር ውሃ ያገኛል ማለት ነው። ዘ ሃይ ማውንቴን አር ፋውንድ ኦን ዘ ኖርዝ ኢስተርን ኤንድ ሳውዝ ኢስተርን መርጅን ይለናል። እንግዲህ የሚገኘው በዚህ በኖርዝ ኢስተርን ኤንድ ሳውዝ ኢስተርን ነው። ላይክ ማውንት አብየ ሜዳ ኤንድ ማውንት ጉራ ሀግሄ ነው። እነዚህ ማውንቴኖች የሚገኙት የት ነው? ዘ ሸዋን ፕላቴው ውስጥ ይገኛሉ ማለት ነው። እነዚህ ፕላቴዎች ዘን ሳውዝ ዌስተርን ሃይላንድ እናያለን። ኢት ኢዝ ዘ ላስት ዌስተርን ላይ ሃይላንድ እንግዲህ ዌስተርን ሃይላንዶች ጋር የመጨረሻው ሃይላንድ ነው ማለት ነው። ሳውዝ ዌስተርን ሃይላንድ ላይ ሳውዝ ኦፍ ዘ አባይ ስሮ ዊች ኢዝ ግሬትሊ ኢሮድድ ዱ ቱ torrential rain that pours down in the area for almost all of the year ይለናል። እንግዲህ ፑር ዳውን ያደረገው ነው። it is the wettest region of the country assume it is the wettest region of the country በጣም እርጥባማው ክልል ነው ወር ቦታ ነው። እንግዲህ ሳውዝ ዌስተርን ሃይላንድ the region of the country with total average annual rainfall is above 1500 millimeter. It that including the highland area of Wallagga, Elbabur, Jimma, Kafa, Gamo and Gofa እነዚህ ሪጅኖችን ከቨር የሚያደርግ ነው። it is the western part of Ethiopia. ሳውዝ ዌስተርን በጣም እርጥበታማ በጣም it is gain high rainfall throughout the year በዓለም ነው። በአመት እንግዲህ በጣም ከፍተኛ የዝናብ መጠን የሚያገኝ ክልል ነው ማለት ነው። ዊተስት ነው። ኤንድ እንግዲህ ደግሞ ሰፓሬት የሚሆንባቸው እናያለን። ኖርዝ ዋርድ ባይ ዘ ዳቡስ ኤንድ ዘ ቤዴሳ ትሪቢዩተሪ ኦፍ ዘ አባይ ጆርጅስ በአባይ ጆርጅ እንግዲህ ዳቡስ ኤንድ ቤዴሳ በተባሉ ትሪቢዩተሮች ምን ሰፓሬት ይሆናል። ዌስት ዋርድ ባይ ዘ ሄድ ስትሪም ኦፍ ባሮ አቆቦ ሪቨር በባሮ አቆቦ ሪቨር እንግዲህ ዌስት ዋርድ ሰፓሬት ይሆናል። ሳውዝ ዋርድ ባይ ዘ ኦሞ ጊቤ ሪቨር በኦሞ ጊቤ ሪቨር which end in the lake Turkana and eastward by the right bank tributary of Omo Gibe, Gojeb Gibe river of Jimma zone and Yem special ወረዳ በእነዚህ እንግዲህ ሰፓሬት ይሆናል ማለት ነው ከሌሎቹ ሃይላንዶች and the general elevation of this island relatively low when compared to that of
northern and eastern highland assume only a few area above 2500 meters እንግዲህ ኮምፔርድ ስናደርገው ከዌስተርን ሃይላንድ ምንድነው it is a relatively low በጣም ዝቅተኛ የሆነ ቦታ ነው ማለት ነው። ዝቅተኛ የሆነ ከፍተኛ ቦታ ነው ማለት እንችላለን ከሌላው ኮምፔር ስናደርገው። ዘን ከነዚህም ማውንቴኖች አሉት የሚታወቁ ማውንቴኖች እነዚህንም እናያቸው። and this region this mountain like ጋሞ ኮንሶ ሃይላንድ ይገኝበታል። ማጂ ኮርማ ሃይላንድ፣ ዳውሮ ኮንታ ሃይላንድ፣ ቱሉ ዋለላ ሃይላንድ and ቤንሻንጉል ማውንቴን እነዚህ ይገኙበታል። ማውንቴን the ጉሄ has the highest altitude 4200 ሜትር above sea level እንግዲህ ይሸፍናል። በሳውዝ ዌስተር እንግዲህ ከፍተኛው ትልቁ ማውንቴን ነው ማለት ነው። ይሄ ጉሂ found in the ጋሞ ፕላቶ በጋሞ ፕላቶ ውስጥ ይገኛል። the highland are well known for the production of coffee በኮፊ ላይክ ካፋ ኢንሰት spice production timbering rubber city production cattle honey maize and high percentage of forest high percent ሆነ ፎሬስት ከቨር ያለበት አገር ነው። እንግዲህ ዛን ሳውዝ ዌስተርን ኢዝ ሎውላንድ ቱ ኮምፔር ዌስተርን ሃይላንዶች ጋር ኮምፔር ስናደርገው ሎ የሆነ ሃይላንድ ያለበት ቦታ ነው። እንግዲህ ዌስተርሊ ሃይላንዶችን አይተን ነበር። አሁን ደግሞ ዌስተርሊ ሎውላንድ ዌስተርን ሎውላንዶችን እናያለን። ዌስተርን ሎውላንድ extend from western ትግራይ in the north up to the southern ጋሞ and ጎፋ in the south ይለናል። እንግዲህ ከትግራይ ጀምረው ወደ እስከ ደቡብ ጋሞ ጎፋ ድረስ ይሄዳሉ ማለት ነው። the bordering the Sudan and South Sudan with the general elevation of 500 up to 1000 ሜትር above sea level ድረስ እንግዲህ ሜዠር የሚያደርጉ ናቸው። they are characterized by arid and semi arid climate እንግዲህ አራይድ እና ሰሚ አራይድ የሆነ ክላይሜት ያለበት ነው። ባሮ አቆቦ ሎውላንድ is the wettest lowland compared to the other lowland of this physiographic division ይለናል። እንግዲህ ባሮ አቆቦ ሎውላንድ በጣም እርጥበታማው የሆነ ሎውላንድ ነው። አስዩም ሌሎቹ አራይድ ኤንድ ሰሚ አራይድ የሆነ ክላይሜት ኮንዲሽን ሲኖራቸው but different ባሮ አቆቦ is different from the other it is the wettest lowland found in the western lowland ከዌስተርን ሎውላንዶች ምንድነው ዊተስት የሆነው ሎውላንድ ነው ማለት ነው። why the river drained the region particularly the Baro river have almost regular flow the water for much of the year this lowland of geographic region subdivided into ይለናል። እንግዲህ ሎውላንዶች የተከፈሉበት ነው። ባሮ አቆቦ እንግዲህ the Baro river it is the drained that region ያንን ሪጅን ምንድነው ድሬን ስለሚያደርገው ነው is the wettest lowland የሆነው ማለት ነው። ዛን እነዚህንም እናያቸው the ተከዜ and the አንገርባ ሎውላንድ ተከዜ አንገርባ ሎውላንድ የሚባሉ አሉ። አባይ ቤንድል ሎውላንድ፣ ባሮ አቆቦ ሎውላንድ፣ ኦሞ ጊቤ ሎውላንድ እንግዲህ እነዚህ ሎውላንዶች ናቸው። ምንድን the western lowland እንግዲህ ይሄ ዊተስት የሚባለው ነው ማለት ነው። it is the wettest lowland እንለዋለን። ተከዜ and አንገርባ lowland are the most northerly lowland assume ተከዜ and አንገርባ means ያው የተከዜ ነው። the most northerly lowland drained by ተከዜ and አንገርባ the አባይ ቤንድል lowland extend from south of መተማ town up to the southern part of አባይ river እንግዲህ ከአባይ river ድረስ የሚሄድ ነው። assume and because of the climatic hardship most part of this lowland the community practice pastoral and semi pastoralist way of life assume እንግዲህ በእነዚህ ሎውላንዶች ላይ ክላይሜቱ በጣም ሞር አራይድ ከመሆኑ የተነሳ the population practice as semi pastoralist or pastoralist ናቸው። እንግዲህ way of life it is practice pastoralist way of life እንግዲህ ከርብ እርባታ
እርባታዎችን በተያያዘ መንገድ ነው የሚኖሩት። ላይ ከብት እርባታ ሊሆን ይችላል። እነዚህ ፍየሎችን፣ በጎችን እነዚህን እያረቡ ነው የሚኖሩ። because it is the climate is arid and semi arid because of the population practice the pastoralist way of life ነው የሚተዳደርበት። however there are notable towns such as ሁመራ፣ ኩርማክ፣ ኦምደላ፣ መተማ serve as the business center for the communities living along the ኢትዮ-ሱዳንስ border። እንግዲህ ኢትዮ-ሱዳንስ ቦርደር የሚገኙት እነዚህ ከተማዎች serve as the business center እንግዲህ ለቢዝነስ ሴንተር ሆኖ ያገለግሉናል ማለት ነው። እንግዲህ በዛሬው ትምህርታችን the Ethiopian ላንድ ፎርም አይተናል። የኢትዮጵያ ላንድ ፎርም በሶስት እንደሚከፈል ላይክ ዌስተርን ሃይላንድ ዊዝ ሎውላንድ፣ ኢስተርን ሃይላንድ፣ ሳውዝ ኢስተርን ሃይላንድ ዊዝ ሎውላንድ ኤንድ ዘ ሪፍት ቫሊ ፓርት አይተናል ናቸው። እንግዲህ እነዛን አይተናል። ዛን ከነዛ ውስጥ ደግሞ ዌስተርን ሃይላንድ እንግዲህ አይተናል። ላይክ ዘ ፕላቴ ኦፍ ትግራይ ሰብ ዲቪዥኖቹ ፕላቴ ኦፍ ትግራይ፣ ኖርዝ ሴንትራል ማሲቭ፣ ዘ ፕላቴ ኦፍ ሸዋ ኤንድ ዘ ፕላቴ ኦፍ ሳውዝ ዌስተርን። ሳውዝ ዌስተርን ኢት ኢዝ ሎው ቱ ኮምፔር አዘር ዌስተርን ላይ ሃይላንድ ከሌሎች ዌስተርን ሃይላንድ ኮምፔር ስናደርገው ዝቅተኛው ነው ሳውዝ ዌስተርን ሃይላንድ ማለት ነው። ኤንድ ዌስተርሊ ሎውላንዶችን አየነ። ከሎውላንዶች ደግሞ ዘ ክላይሜት ኢዝ አራይድ ኤንድ ሰሚ አራይድ እንደሆኑ አይተናል። በት ባሮ አቆቦ ዲፈረንት ፍሮም ዘ አዘር። ባሮ አቆቦ ኢዝ ዘ ዊተስት ሪጅን ኦፍ ዘ ሎውላንድ። እንግዲህ ከሎውላንዶቹ ምንድነው ዊተስት የሆነ ነው። ቢኮዝ ድሬንድ ባይ ባሮ ሪቨር፣ በባሮ ሪቨር ድሬንድ ይደረጋል። ከዛም በኋላ ደግሞ አሁን በቀጣይ ትምህርታችን እስከምንገናኝ ይህን ፕራክቲስ የሚያደርጉት ደግሞ ፓስቶራሊስት እንደሆነ አይተናል። እንግዲህ በቀጣይ ቪዲዮዋችን ዘ ሳውዝ ኢስተርን ሃይላንድ ኤንድ አሶሺየትድ ዊዝ ሎውላንድ የሚለውን እናያለን። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ይብዛልን። ደህና ቆዩልን።